ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን ግሬድ 12 ዩኒት 1 ስለ ኮመን ኢፌክት ኤንድ በፈር ሶሉሽን በአዲሱ መጽሐፍ መሰረት እየላችሁ ቀርቤያለሁ። በዛሬ ለሰናችን እጅግ በጣም ወሳኝ ከዩኒት 1 ላይ በጣም ወሳኝ ብለን ከምንጠራው ኮመን ኢፌክት ኤንድ በፈር ሶሉሽን ነው። ኢንትራንስ ኤግዛምን በደንብ አድርገው የሚያተኩሩበት ፖይንት ነው ማለት ነው ይሄኛው። ስለዚህ ለዚህ ዩቲዩብ ቻናል አዲስ ናችሁ ሰብስክራይብ ሼር ላይክ ያደርጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ወደ መጀመሪያው ለሰናችን እንግባ። ኢፌክት ኮመን ኢፌክት ብለን የምንጠራው ምንድነው? እንግዲህ ኮመን ኢፌክት ኤንድ በፈር ሶሉሽን ሁለቱም ያገናኛችሁ ነገር አለ። ዋት ኢዝ ኮመን ኢፌክት? በመጀመሪያ ዲፋይን እናድርገው። The common ion effect is the shift in ionic equilibrium caused by the addition of a solute that provide an ion that take a part in the equilibrium. ምን ማለት ነው? ኮመን አዮን ኢፌክት ብለን የምንጠራው from the name what you understand ከስሙ እንደምትረዱት አንድ ነገር አለው። በመጀመሪያ ሶሉሽናችን የያዘው አዮኖች ይኖሩታል። ለምሳሌ ሃይድሮክሎሪክ አሲድን የያዘ ሶሉሽን ቢኖረን ሃይድሮክሎሪክ አሲድ በወተር ዲዞልቭ በሚሆንበት ጊዜ ሃይድሮጅን ፕላስ አዮን ኤንድ ክሎሪን ማይነስ አዮን አለው። ስለዚህ ከሃይድሮጅን ፕላስ አዮን እና ከክሎሪን ማይነስ አዮን ጋር ተመሳሳይ የሆነ አለም ደግሞ ከሁለቱ ካንዱ ጋር ተመሳሳይ የሆነ ሌላ ሰብስታንስ አድ ስታደርጉ ያ ሰብስታንስ አድ ያደርጋችሁ ሰብስታንስ መጀመሪያ ለነበረው ሶሉሽን ኮመን አዮን ይሆናል ማለት ነው። ስለዚህ ይሄ አድ ያደረጋችሁ ሰብስታንስ የፒኤች ቫልዩ ላይ የሆነ ፋክተር ይኖራል እንዲጨምር ወይም እንዲቀንስ ያደርገዋል። ስለዚህ ይሄ ኢፌክቱ ኮመን አዮን ኢፌክት ብለን ጠራ ነው ማለት ነው። ስለዚህ the common ion effects occur when a given ion is added to an equilibrium mixture that already contain the ion. ይህ ማለት ሶሉሽናችን የያዘውን አዮን የሚመስል ሌላ አዮን አድ ስታደርጉ ይሄ ክስተቱ ነው ኮመን አዮን ብለን የምንጠራው። ሚክስቸሩ መጀመሪያ የነበረ ሚክስቸር አለ። እሱ ሚክስቸር ላይ ሌላ እሱን የሚመስል አዮን የያዘ ሰብስታንስ አድ ስታደርጉ በዚህ ክስተት ምክንያት ፒኤቹ ሊጨምር ወይም ሊቀንስ ይችላል ማለት ነው። ለምሳሌ ይሄንን ውሰድ። እዚህ ላይ ሶዲየም ክሎራይድ ቢኖራችሁ ሶዲየም ክሎራይድ ኮንቴንስ ሶዲየም ፕላስ አዮን ኤንድ ክሎሪን ማይነስ አዮን ነው። ስለዚህ ከክሎሪን ማይነስ አዮን እና ከሶዲየም ፕላስ አዮን ጋር ተመሳሳይ የሆነ ሌላ ሰብስታንስ አድ ስታደርጉ ኮመን አዮን ይሆናል ማለት ነው። ስለዚህ ለምሳሌ አሞኒየም ክሎራይድ አድ ብታደርጉ ክሎሪን ማይነሱ ከክሎሪን አዮን ጋር ተመሳሳይ ነው። due to the addition of common ion there is equilibrium shifting from product to reactant ነው። ምክንያቱም በፕሮዳክት ሳይድ በኩል አዮኖች ነበሯችሁ ሌላ ኮመን አዮን አድ በማድረጋችሁ ምክንያት the solubility of the acid or base decrease ያደርጋል due to decreasing or increasing of the concentration of the dissolution of acid or base pHም ምን ያደርግ ይችላል ማለት ነው increase or decrease ያደርግ ይችላል ማለት ነው። ስለዚህ ይሄ ሊቻትለር ፕሪንሲፕልን ቤዝድ ያደረገ ነው ማለት ነው። ኮመን አዮን ኢፌክት በዛ አይነት መልክ መረዳት ትችላላችሁ። መጀመሪያ ሶሉሽናችን የያዘው አዮን አለ። እሱ አዮን ላይ እሱን የሚመስል ሌላ አዮን አድ ስታደርጉ ኮመን አዮን ብለን ጠራ ነው ማለት ነው። assume this one ለምሳሌ የመጀመሪያው ሶሉሽናችን አሴቲክ አሲድ ቢሆን CH3COH plus water give us hydronium ion plus acetate ion ቢኖራችሁ የኛ ሶሉሽን የያዘው በሪአክታንት በኩል አሴቲክ አሲድ and water molecule ነው። ፕሮዳክት ሳይድ ላይ ግን hydronium ion እና acetate ion ነው። if you add sodium acetate in this mixture የሆነ ሶዲየም አሴቴትን አድ ብታደርጉ ሶዲየም አሴቴት ደግሞ it is the salt of sodium 100% ionized ይሆናል። this one is 100% ionized to sodium plus ion and chlorine minus acetate minus ion. ስለዚህ ይሄ acetate minus ion common ion with what acetate ion that is derived from acetic acid ከአሴቲክ አሲድ ድራይቭ ከተደረገው ጋር ተመሳሳይ ነው ማለት ነው። ስለዚህ ይሄ due to the addition of this ion ይሄኛው አዮን መጀመሪያ ከነበረው አሲዲክ አዮን ጋር አድ በምታደርጉበት ጊዜ ኢኩሊብሪየም shift to the left ነው። ስለዚህ ወደ ሌፍት shift ያደርጋል ኢኩሊብሪየም። so the solubility of acetic acid is decreased. solubility of acetic acid decrease አደረገ ማለት ደግሞ the amount of hydronium ion much smaller ይሆናል ማለት ነው። ስለዚህ የሃይድሮኒየም አዮን መጠን ደግሞ አነሰ ማለት pH ቫልዩ ጨምሯል ማለት ነው። ስለዚህ የዚህ pH ቫልዩ እንዲጨምር ያደረገው the addition of what common ion ነው ማለት ነው። ስለዚህ common ion ኢፌክት የሆነው ለዚህ ነው ማለት ነው። ሶ common ion ይሄን አይነት ከሆነ የpH ካልኩሌሽኑ አብሬ ያሳያቸዋለሁኝ በደንብ አድርጌ ያሳያቸዋለሁኝ። common ion እና በፈር ሶሉሽን የሚያገናኛቸው ነገር አለ። ኮመን አዮን ያ ነው መጀመሪያ ነገርኳችሁ ነው ጽንሰ ሐሳቡ። በካልኩሌሽን ግን ለብቻው ያሳያቸዋለሁ ማለት ነው። ስለዚህ 1.3.2 በፈር ሶሉሽን ዋን ታይፕስ ኦፍ ኮመን አዮን ነው። የኮመን አዮኖች አንደኛው ታይፕ ነው። ግን እነዚህ ኮመን አዮን የሚባሉት ሴሌክቲቭ ናቸው ወይም ስፔሻሎች ናቸው፣ የተለዩ ናቸው። ማንኛውም ኮመን አዮን በፈር መሆን ስለማይችል ማለት ነው። ስለዚህ the buffer is commonly defined as
the solution that resists change in pH when a small amount of acid or base is added or when a solution is diluted with pure solvent. በደንብ አስተውሉልኝ። pH ማነው በፈር ሶሉሽን ብለን የምንጠራው it is the types of solution used to resist change in pH when a small amount of strong acid or strong base added. strong acid ወይም strong base አድ በመታረጉበት ጊዜ pH ቫልዩን ላለመቀየር የሚከራከር ሪዚስት የሚያደርግ ሶሉሽን በፈር ሶሉሽን ብለን እንጠራዋለን። በጣም ቀላል ነው። በፈር ሶሉሽን it is a type of solution that resist what change in pH when small amount of strong acid or strong base added. ያንን አድ በመታረጉበት ጊዜ pH ላለመጨመር ወይንም ላለመቀነስ የሚከራከር ሬዚስት የሚያደርግ እሱ አይነት ሶሉሽን በፈር ሶሉሽን ተብሎ ይጠራል ማለት ነው። ይሄ የስቴትመንቱ ጠቅላላ አድርጋችሁ ዲፋይን ስታደርጉ ነው። This property is extremely useful in maintaining the pH of chemical system at an optimum value to appropriately influence the reaction kinetic or equilibrium process. ስለዚህ ይሄ ደግሞ የዚህ በፈር ሶሉሽን ባህሪው ያው pHን at optimum condition ላይ ለምሳሌ በሰውነታችሁ ውስጥ በፈር ሶሉሽን አለ። የኛ ብለድ pH ቫልዩ 7.4 ነው። ይህ 7.4 pH ቫልዩ ሆኖ እንዲቆይ ያደረገው በሰውነታችሁ ውስጥ በፈር ሶሉሽን ስላለ ነው ማለት ነው። ለምሳሌ ካርቦኒክ አሲድ ካርቦን ዳይኦክሳይድ በወተር ዲዞልቭ ሲደረግ ስላይትሊ ዊክ የሆነ አሲድ ፎርም ያደርጋል። ያ አሲድ ደግሞ ካርቦኒክ አሲድ ነው። የራሱ የሆነ ደግሞ አዮን ይኖረዋል ማለት ነው። ስለዚህ a buffer solution actually is a mixture of weak acid and its conjugate base. ይሄ what kinds of substance act as buffer solution ከተባላችሁ ምን አይነት ሰብስታንሶች ናቸው እንደ በፈር ሶሉሽን አክት የሚያደርጉት? ዴፊኒሽኑ pH ቫልዩን ላለመቀየር የሚከራከር ነው። ስትሮንግ አሲድ ወይም ስትሮንግ ቤዝ በሚጨምርበት ጊዜ pH ላለመቀየር የሚከራከር ማለት ነው። ስለዚህ ምን አይነት ሰብስታንሶች ናቸው በፈር ሶሉሽን ፎርም የሚያደርጉት ከተባለ በፈር ሶሉሽን is actually a mixture of weak acid and its conjugate base or weak acid and its salt. weak acid ሆኖ የራሱ ሳልት ከሆነ ለምሳሌ አሴቲክ አሲድ ከሆነ ሶዲየም አሴቴትን ተጨማሪ ከያዘ ማለት ነው። የሁለቱ ሚክስቸር በፈር ይሆናል ማለት ዊክ አሲድ አሴቲክ አሲድ አለ። የአሴቲክ አሲድ ሳልት ራሱ ሶዲየም አሴቴትን በአንድ ሚክስ አድርጋችሁ ከያዛችሁ ይሄ አይነት ምን ይባላል ማለት ነው? በፈር ነው ማለት ነው። አለም ደግሞ ዊክ ቤዝ ኤንድ ኢትስ ኮንጁጌት አሲድ አለም ደግሞ ዊክ ቤዝ ኤንድ ኢትስ ሳልት ለምሳሌ አሞኒያ ዊክ ቤዝ ነው NH3 ማለት ነው። ኤንድ ኢትስ ሳልት አሞኒየም ክሎራይድ NH4Cl አድ አድርጋችሁ ሁለቱ በአንድ ሚክስ አድርጋችሁ በፈር ይፈጥራሉ። ምክንያቱም ዊክ አሲድ ኤንድ ኢትስ ሳልት ኦር conjugate base አለም ደግሞ weak base and its salt or conjugate acid ይሄ በፈር ሶሉሽን ተብሎ ይጠራ ማለት ነው። ስለዚህ በፈር ሶሉሽን must contains relatively large concentration of acid to react with any hydroxide ion that may be added to it ይላል። ያ ማለት ያው አሲድ ሲጨምሩ በተመሳሳይ የቤዚቱ ባህሪውን ሜንቴን የሚያደርግበት አጋጣሚ አለ። እሱም በካልኩሌሽን ለብቻው አሳያቸዋለሁ። furthermore the acid and thus the base components of the buffer must not consume each other in neutralization reaction. በኒውትራላይዜሽን ሪአክሽን ኮንጁጌት ቤዙና ኖርማል አሲዱ ጋር በመታዩበት ሰዓት ስፔሳቸው ኒውትራላይዜሽን አያካሂዱም። ምክንያቱም ዊክ ስለሆነ ኢዝ ሪቨርሲብል ነው ማለት ነው። ሪቨርሲብል ነው። ስለዚህ this requirement are satisfied by acid base conjugate pair, a weak acid its conjugate base or weak base and its conjugate acid. This one is buffer ነው። ሪኳየርመንቱ በፈር ሶሉሽን ለመባል ዊክ አሲድ የራሱ ሳልት፣ ዊክ ቤዝ የራሱ ሳልት አለም ደግሞ ዊክ አሲድ የራሱ ኮንጁጌት ቤዝ፣ ዊክ ቤዝ የራሱ ኮንጁጌት አሲድ እነዚህ ሚክስቸር በፈርም ፎርም ያደርጋሉ ማለት ነው። A simple buffer solution can be prepared by adding comparable amount of acetic acid. Look, this one is acetic acid. ይሄንን CH3 በሏት። CH3 እዚች ላይ CH3 ነች። CH3 COOH ኖራቸው ይሄ አሴቲክ አሲድ አለ። and its salt የሱ ሳልት ደግሞ ይሄን CH3 COONA ሶዲየም አሴቴት ተመልከቱ። this one is weak acid and this one is conjugate base ነው አለም ደግሞ ሳልቱ ነው ማለት ነው። የራሱ ሳልት ነው። so weak acid and its salt ምን ይሆናል ማለት ነው? በፈር ሶሉሽን ፎርም ያደርጋል ማለት ነው። the equilibrium concentration of both the acid and the conjugate base are assumed to be the same as the starting concentration. ስለዚህ ኮንሰንትሬሽን ብዙም ለውጥ አያመጣም ማለት ነው። መጀመሪያ ሲነሳ the same concentration ነው የምንጠቀመው። this is because acetic acid is
weak acid, acetic acid, weak acid, and it is the extent of hydrolysis of sodium acetate አለም ደግሞ acetic acid አዮናይዝ በሚሆንበት ጊዜ CH3 CO- ይኖራል። መጀመሪያ ላይ እንዳሳየዋችሁ ማለት ነው፣ ለኮመን አዮን እንዳሳየዋችሁ። ስለዚህ እዚህ ላይ pH ቫልዩን ምን ሊያደርግ ይችላል ማለት ነው፣ ሬዚስት ያደርጋል። ብዙም ኖት ያስፈልጋል አይደለም። ዋናው ጥያቄያችን ግን ሶዲየም አሴቴትን አድ በማድረጋችን ምክንያት the dissociation of acetic acid suppressed ይሆናል፣ ይቀንሳል፣ ዲክሪዝ ያደርጋል ማለት ነው። ሶ ያ ደግሞ የአሴቲክ አሲድ ሶሊቢሊቲው መቀነስ pH ቫልዩ ላይ ደግሞ ለውጥ ይኖረዋል ማለት ነው። ትንሽ ብቻ ለውጥ፣ ያቺ ለውጥ ግን በጣም ስሞል ኤክስቴንት ነው፣ ምክንያቱም በፈር ነው ሶሉሽኑ። ስለዚህ በፈር are a very important to chemical and biological system። ወደኛ ስናመጣው በፈር ለባዮሎጂካል ሲስተም በጣም ወሳኝ ነው። ምክንያቱም the pH in the human blood vary greatly from one fluid to another። ለምሳሌ ሌመን ጁስ በምንጠጣበት ሰዓት የሌመን ጁስ pH ወደ 5 አካባቢ ከሆነ ብለዳችን ደግሞ 7.4 ነው። ሌመን በምትወስዱበት ሰዓት pH ከ7.4 መውረድ ነበረበት፣ ነገር ግን እንዳይወርድ ያደርገዋል። ምክንያቱም በሰውነታችን ውስጥ በፈር የሚባል ሶሉሽን አለ ማለት ነው። whereas the gastric juice in our stomach has a pH about 1.5 gastric ደግሞ አስቡት 1.5 አካባቢ ነው pH። ብለዳችን ደግሞ ስንት ነው ማለት ነው? 7.4። ስለዚህ ለምንድን ነው ብለዳችን ላይ ያለው pH 7.4ቱ እንዳይቀንስ እንዳይጨምር ያደረገው? ምክንያቱም ጋስትሪክ ጁስ ብለን የምንጠራው ደግሞ 1.5 ነው። የጨንጓራ አሲድ ብለን የምንጠራው ሃይድሮክሎሪክ አሲዱ 1.5 pH አለው በሰውነታችን ውስጥ። ስለዚህ ይሄንን 7.4 እንዳይቀንስ ያደረገው በሰውነታችን ውስጥ ምን ስላለ ነው ማለት ነው? በፈር ሶሉሽን ስላለ ነው። ሌላው ደግሞ ኢንዛይም ስራ መስራት አይችሉም ነበር። ምክንያቱም ብዙ ጊዜ ወርክ ኤሪያ ኦፍ pH ቫልዩ ማለት ነው፣ ለነሱ ወርክ ኤሪያ ብለን የምንጠራው ለኢንዛይሞች የpH ቫልዩ ከ6 እስከ 8 ባለው ሬንጅ ነው። ስለዚህ ከ6 በታችም ከሆነ ዲኔቸር ይሆናሉ፣ ከ8 በላይም ከሆነ ራሳቸው ይጠፋሉ። ስለዚህ ይሄ ደግሞ ምን ያደርጋቸዋል ማለት ነው፣ በፈር ሶሉሽን በሰውነታችን መኖሩ በቃ ሜንቴን ያደርግላቸዋል ማለት ነው። ሶ that's pH value which are crucial for the proper functioning of enzyme and the balancing of osmotic pressure are maintained by buffer in most case ይላል ማለት ነው። እነዚህ ነገሮች ናቸው ያሉት። finally the pH of a buffer solution can be estimated with the help of Henderson-Hasselbalch equation። ይሄን በሰፊው ያሳያቸዋለሁ። Henderson-Hasselbalch equation when the concentration of the acid and its conjugate base or the base and it is corresponding conjugate acid are known። እዚህ ላይ በሄንደርሰን ሀሰልባች ኢኩዌሽን እንዴት አድርገን መስራት እንዳለብን አሰራሩን አብረን እንመልከት። pH ካልኩሌት ከማድረጋችን በፊት ሄንደርሰን ሀሰልባች ኢኩዌሽን ምን እንደሆነ ላሳያችሁ። ኮመን አዮን ላይም እንደ pH መስራት እንደምንችል እንውሰድ። በመጀመሪያ በፈር ሶሉሽን ምን እንደሆነ እስቲ በሶሉሽን ደረጃ እኔ በፈር ሶሉሽን ብለን የምንጠራው ምንድነው? ዊክ አሲድ ኤንድ ኢትስ ሳልት፣ የራሱ ሳልት አለም ደግሞ ምንድነው ማለት ነው? ኮንጁጌት ቤዙ ነው ማለት ነው። ኤንድ ኦልሶ ዊክ ቤዝ ኤንድ ኢትስ ሳልት አለም ደግሞ ኮንጁጌት አሲድ ነው ማለት ነው። ለምሳሌ እዚህ ላይ ዊክ አሲድ ኤንድ ኢትስ ሳልት ሲባል አሴቲክ አሲድ ኤንድ ዋት ሶዲየም አሴቴትን ወስደና ማለት ነው። ተመልከቱ፣ ሶዲየም አሴቴት ከሳልቱ የምታገኙት አሴቴት አየን ነው። አሴቲክ አሲድ ደግሞ ለብቻው ምን ሪሊዝ ያደርጋል ማለት ነው? ሌላ አሴቴትን ይለቃ ማለት ነው። በፈር ሶሉሽን አር ኮመን አዮን በት ኦል ኮመን አዮን አር ኖት በፈር ሶሉሽን። ስለዚህ ዊክ ቤዝ ኤንድ ኢትስ ሳልት ስትባሉ ላይክ አሞኒያ ብለናል። ይሄ በኤግዛምፕል ደረጃ ስናይ ነው። ኤንድ አሞኒየም ክሎራይድ የራሱ ሳልት ይሄንን አይነት አቃውንት ከሆነ በፈር ብለን እንጠራዋለን። ዊክ አሲድ ኤንድ ኢትስ ሳልት ካልሆነ በፈር አይደለም ማለት ነው። ዊክ ቤዝ ኤንድ ኢትስ ሳልት ሌላኛው ፕሪፓሬሽን ላይ ለብቻው አሳያቸዋለሁ ማለት ነው። ስለዚህ እዚህ ላይ ሄንደርሰን ሀሰልባች ኢኩዌሽን pH ቫልዩን ካልኩሌት ለማድረግ ይጠቅመናል። እንዴት ነው የመጣው? አብረን እንመልከት። if you have a certain weak acid HA ቢኖራችሁ dissolve with water በወተር ዲዞልቭ በምታደርጉበት ጊዜ ምንን ሪሊዝ ያደርጋል? ሃይድሮኒየም አዮን ፕላስ a conjugate base A- ይሆናል ማለት ነው። ከዛ በኋላ Ka ብትፈልጉ Ka which is equal to concentration of product that means hydronium ion multiply by what? A conjugate base A- that divided by concentration of the original acid ይሄን አይነት አቀማመጣለው ማለት ነው። ፋይናሊ ይሄን ሪአሬንጅ እናድርገውና Ka times what? Concentration of the acid which is equal to the concentration of hydronium ion times what? A conjugate base A- ይሆናል ማለት ነው።
ስለዚህ the concentration of hydronium ion ለማስቀረት divided by both a conjugate base ይሄንም ለኮንጁጌት ቤዙ a minus አገኘች ወይም ለሳልቱ ማለት ነው። ፋይናሊ ምን ታገኛላችሁ? concentration of hydronium ion which is equal to the dissociation constant of the acid times the concentration of the original acid that divided by the conjugate base that's derived from the salt or the acid ይሄ እንደዛ አደረጋችሁ ማለት ነው። ፋይናሊ ይችን ኢኩዌሽን ብቻ በመጠቀም ኔጌቲቭ ሎግ እናስገባታለን ማለት ነው። so Ka which is equal to concentration of concentration of hydronium ion which is equal to Ka times concentration of the weak acid times concentration of what? A conjugate base A minus እንደዚህ አስቀመጡ። both side negative log ተጠቀሙ። negative log of the concentration of hydronium ion which is equal to negative log of Ka times the concentration of the weak acid that divided by A minus ይሆናል ማለት ነው። ይሄንን ሪአሬንጅ ማድረግ እንችላለን። ኔጌቲቭን ማጥፋት እንችላለን ማለት ነው። ይሄኛው ኔጌቲቭ ማጥፋት ይችላል። ይሄንን ሪስፕሮካል ብታደርጓት እቺኛቱን ሪስፕሮካል ብታደርጓት እንደተመጣጣኝ ማይነስ ሎግ ኦፍ የሚለው ነገር ይሄ pH ይሆናል። pH በሉት ይሄን pH is equal to ይሄ ማይነስ ሎግ ኦፍ Ka ከዛ ማይነስ ሎግ ኦፍ a conjugate acid and the original acid እነዚህ አላችሁ ማለት ነው። ስለዚህ ኔጌቲቭ ሎግ ኦፍ Ka means pKa ይሆናል ማለት ነው። so pH is equal to pKa እንለዋለን። ይሄን ደግሞ ሪቨርስ ታደርጉት ወደ ፕላስ ይቀየራል። ፕላስ ዋት ሎግ ኦፍ ዋት concentration of A minus ፕላስ ያልኩለም ነው ሪቨርስ አድርጉት። ይሄን ኤም ወደ ላይ ስታወጡት እዚች ያለችው ማይነስ ወደ ፕላስ ትቀየራለች divided by the concentration of the acid እንደዛ ያደርግ ነው። so መጨረሻ ይሄን ደርሰን ሀሰልባች ኢኩዌሽን ምን ማለት ነው? pH which is equal to pKa plus log of a conjugate base concentration of conjugate base divided by what? the acid ይሆናል ማለት ነው። ስለዚህ pH ስንሰራ እንዴት ይሆናል ለብቻው እናያለን። ይሄኛው ፍሮም ሳልት ሊሆን ይችላል። የሳልቱን ቫልዩ የምታስቀምጡት ወይም ኮንሰንትሬሽን ኦፍ ሳልት ከላይ ነው የሚቀመጠው። ይሄ ማይነስ አለበት ላይ ነው። እንደገና ደግሞ አሲድ አድ የምትስታረጉ ለታችኛው አድ ይደረጋል፣ ለላይኛው ይቀንሳል ማለት ይሄ ሳልት ነው፣ ይሄ ኖርማል አሲድ ነው ማለት ነው። ይሄ ደግሞ አሲዲክ በፈር ከሆነ ነው። አሲዲክ በፈር ለምሳሌ ዊክ አሲድ ኤንድ ሳልት ከሆነ ነው ይሄን አይነት የፒኤች ፎርሙላ የተጠቀሙት። ዊክ ቤዝ ኤንድ ሳልት ከሆነ ደግሞ POH which is equal to PKB plus log of a conjugate base ማለት በፕላስ እናስበውና ቢ ፕላስ ብትወስዱ ከታች ደግሞ ያለው ምንድነው ማለት ነው? ይሄኛው ኖርማል ቢ መጠቀም እንችላለን ማለት ነው። ከላይ ምንድነው ኮንጁጌት አሲድ ኖርዋል፣ ከታች ያለው ደግሞ ራሱ ኖርማል ቤዝ ነው ማለት ነው። ቢ ፕላስ ያልኳችሁ ምንድነው? ለምሳሌ ይሄኛው HB ከሆነ እዚህ ላይ የምታገኙት ደግሞ ቢ ፕላስ ነው ኮንጁጌት አሲዱ ማለት ነው። ወይንም ቢን ካገኛችሁ እዚህ ላይ HB ፕላስ ሊሆን ይችላል ማለት ነው። ስለዚህ ሁለቱ ፎርሙላዎች አሉኝ። እንዴት መስራት እንደምንብን አብረን እንመለከታለን። በኤግዛምፕል አሳያችኋለሁ ማለት ነው። Assume this question. Calculate the pH of a buffer solution contains 0.1 molar acetic acid and 0.1 molar sodium acetate. B ላይ ደግሞ when 1 milliliter of 0.1 molar hydrochloric acid added to 100 milliliter of the buffer solution in A ነው የሚለን። እንግዲህ buffer solution ሲባል weak acid and its conjugate base ወይም salt ነው። weak acid ተሰጥቷቸዋል፣ ይሄ ነው። and its salt ይሄኛው ተሰጥቷቸዋል። initial concentration of the weak acid 0.1 molar የሳልቱ ደግሞ 0.1 ሞላር ይሆናል ማለት ነው። እዚህ ላይ ቢ ላይ ደግሞ የተጠየቅነው 1 ሞላር 1 ሚሊ ሊትር ኦፍ 0.1 ሞላር ሃይድሮክሎሪክ አሲድ የበፈሩ ሶሉሽን 100 ሚሊ ሊትር ቢሆን በፈሩ መጀመሪያ ያዘው 100 ሚሊ ሊትር ቢሆን ፒኤች ምን ሊሆን ይችላል ነው ጥያቄው ብለን አብረን መስራት እንችላለን። given that the concentration of acetic acid which is equal to 0.1 ሞላር ነው የኤን ለመስራት and also the concentration of sodium acetate ወይም salt of the weak acid also the same number 0.1 ሞላር ነው and also Ka ይሰጣቸዋል because the acetic acid Ka always 1.8 times to the power of -5 ነው። ይሄንን ወደ pKa ብቀይሩት ወይም ኔጌቲቭ ሎግ ስታስገቡት 4.74 ነው። ይሄ ይታወቃል ቁጥሩ negative log of this number
4.74 ነው። ስለዚህ pH ሲፈልጉ እንደነገርኳችሁ pH which is equal to pKa plus log of a conjugate base ማለት that's derived from the salt ማለት ነው። ከሳልቱ የመጣ conjugate base ይኖረናል ማለት ነው። divided by what? the acid concentration of the acid ይሆናል ማለት ነው። ስለዚህ መተካት ትችላላችሁ። so pH which is equal to pKa ማለት 4.74 ነው plus log of a conjugate ይሄኛው ኮንጁጌት ቤዝ የሚቀመጠው ሳልቱ ነው። ሁልጊዜም ከሳልቱ የሚመጣ ነው። ያ ማለት 0.1 ሞላር ዲቫይድ ባይ ዋት የአሲዱም ራሱ 0.1 ሞላር ነው። ሶ ሎግ ኦፍ 1 ይሄ ማለት ነው። ሎግ ኦፍ 1 0 ይመጣላቸዋል። ሶ pH is equal to 4.74 ብቻ ነው ማለት 4.74 ሆነ ማለት ነው። ቢ ላይ when 1 ml of 0.1 molar hydrochloric acid added to 100 ml of a buffer in A ነው የሚለን። ስለዚህ ይህን ስትሰሩ ፈርስት የነበረ ምንድነው ቢ ላይ የምንሰራው ምንድነው የተሰጠን 1 ሚሊሊትር ኦፍ 0.1 ሞላር ሃይድሮክሎሪክ አሲድ added to what in 100 ሚሊሊትር ኦፍ በፈር ሶሉሽን ነው የሚለን። በፈር ሶሉሽን ላይ ይሄን አድ ብናደርገው ምን ያክል ነው pH ነው የሚለን። ይሄን ለመስራት አሁን ሌላ ሰብስታንስ አድ ተደርጓል ማለት ነው። ይሄ ሌላ ሰብስታንስ አድ ሲደረግ አድ የተደረገው ሰብስታንስ ደግሞ አሲድ ነው። ስለዚህ ቮሊዩም ስለተሰጣችሁ ወደ ሞል መቀየር አለባችሁ። በፈሩም ወደ ሞል ይቀየራል፣ አሲዱም ወደ ሞል ይቀየራል። ስለዚህ before the addition of the acid ይሄን አሲድ አድ ከማድረጋችሁ በፊት mole of what CH3COOH መጀመሪያ የነበረው ሞሉን ማስፈለግ ትችላላችሁ። 1 ሞላር 0.1 ሞላር yes multiply by 0.1 ሊትር ማለት ትችላላችሁ። እንዴት ሰራሁት? 0.1 የተባላችሁት ኢኒሻል ኮንሰንትሬሽኑ ነው። ይሄኛው ደግሞ 0.1 ሊትር የተባላችሁት 100 ሚሊ ሊትር በፈር ሶሉሽን ስለሚላችሁ ወደ ሞል ሲቀይሩ ይሄ ነው ሞል ነው። ሞል ለመስራት ሁሉ ጊዜም ምን ይሆናል ማለት ነው? ሞላሪቲ ታይምስ ቮሊዩም ነው። ሞላሪቲ ታይምስ ቮሊዩም ሞል ይሆናል ማለት ነው። ሶ ይሄን ስታበዙ ሞል ኦፍ the acid which is equal to 10 the power of -2 ሞል መጣላችሁ። ይሄ አማውንት ኦፍ አሴቲክ አሲድ ነው ማለት ነው። በተመሳሳይ the amount of a conjugate base CH3COO minus that's derived from the salt እሱም በተመሳሳይ equal number ነው የሚኖረው -2 ሞል አለው ማለት ነው። ሶ ይሄኛው በፈሩ ምንም አይነት አሲድ ከመጨመራችሁ በፊት ያለው ሞል ነው ማለት ነው። before the addition of any አሲድ ማለት ነው። አሲድ ከመጨመራችን በፊት የነበረው ነው። ስለዚህ ሞል ኦፍ HCl added ይሄ ደግሞ አዲድ የተደረገው የHCl መጠን ካልኩሌት ማድረግ እንችላለን። እንዴት ታደርጋላችሁ? ቮሊዩም ኦፍ HCl which is equal to 1 milliliter which is equal to 10 the power of -3 ሊትር ይመጣላችኋል። and also ሞላሪቲው የዚህኛው ሞላሪቲ ኦፍ HCl given it ስጠን 0.1 ሞላር ነው። ሶ ይሄ 0.1 ሞላር ሁለቱም ማባዛት ትችላላችሁ። ሶ ሞል which is equal to ምን ይመጣ ማለት ነው 0.1 ሞላር multiply by 10 the power of -3 ሊትር which is equal to ስንት ይሆናል? ይሄ 10 the power of -4 ሞል ይመጣ ማለት ነው። HCl አድ የሚደረገው በሞል ደረጃ 10 the power of -4 ሞል ነው ማለት ነው። ሶ ይሄንን 10 the power -4 ሞሉን ምን እናደርጋለን? የአሲዱ ሞል አለ። እስቲ አብረን እንመልከት። እዚህ ላይ pH ሄንደርሰን አዘርባይስኪዎች ላይ pH which is equal to pKa plus log of a conjugate base CH3COO minus divided by what the acid CH3COOH ነው። በሞል ደረጃ ሁለቱም ቁጥሮች ተሰጥቷቸዋል። ስለዚህ ይሄኛው ኮንጁጌት ቤዝ ስለሆነ አድ የተደረገው ሰብስታንስ አሲድ ከሆነ ካለው አሟንት ላይ ይቀነስበታል። ይሄ ማይነስ ነው። OHን ወይንም ኮንጁጌት ቤዝ ይቀነስበታል ማለት ነው። አሲድ ይቀነስበታል። ይሄ አሲድ አድ ስታደርጉ ይቀነሳል ማለት ነው። እዚህ ላይ ደግሞ ለአሲዱ ይጨመራል። ይሄ ታችኛው አሲድ ስለሆነ አሲድ ሲጨምሩ ለታችኛው ይጨመርለታል። ላይኛው ደግሞ ኮንጁጌት ቤዝ ስለሆነ የተጨመረው አሲድ ከሆነ ይቀነስበታል ማለት ነው መጀመሪያ ከነበረው ላይ። ስለዚህ pH which is equal to ምን ነው ማለት ነው 4.74 plus log of 10 the power of -2 የዚህ ኮንሰንትሬሽን ነበር ማይነስ አድ የሚደረገው አሲድ ደግሞ 10 the power of -4 ነው። ተመልከቱ ዲቫይድ ባይ ዋት ከታች ያለው ይሄ አሲድ ስለሆነ እሱም 10 the power of -2 ነው ፕላስ ታረጉና 10 the power of -4 ለምንድነው እንደዚህ ከታችኛው ላይ ፕላስ የተደረገው? አሲዱ ላይ አሲድ ነው የጨመረው። ይሄ ኮንጁጌት
የዚህ ኮንጁጌት አሲድ ምን ሆኖ ይሄ አሲድ ላይ ሃይድሮክሎሪክ አሲድ አድ የተደረገው ከቤዙ ላይ ግን ከኮንጁጌት ቤዙ ላይ ግን ትቀንሳላችሁ። ቤዝ ስለሆነ አድ በተደረገው አሲድ ልክ ኢሊሚኔትድ ይሆናል ማለት ነው። ስለዚህ ይሄንን ካልኩሌት ስታደርጉ የፒኤች ቫልያችን እዚህ ላይ በጣም የቀረበ ማለት ነው 4.8 አካባቢ ነው 4.7 አካባቢ ወደታች ይወርዳል ማለት ነው። የዚህኛው ፒኤች በጣም የወረደ ፒኤች ይኖረዋል ማለት ነው። ምክንያቱም አሲድ ሲጨምሩ ፒኤቹ ዲክሪዝ ያደርጋል ማለት ነው። ከዚህ ያነሰ ነው። ስለዚህ ከ4.74 በካልኩሌተር መስራት ትችላላችሁ። ጊዜ ከመጨረስ ብለን ነው ማለት ነው። ለዛሬ እዚህ ላይ ይበቃናል። ስላዳመጣችሁ ቸር ሰንብቱ። ግን ዩቲዩብ ቻናሉን ሰብስክራይብ ያላደረጋችሁ አድርጉ። ምክንያቱም በሌላኛው ዩቲዩብ ቻናል ላይ ብዙ ጥያቄዎችን እነ ማትስን እነ ፊዚክስን ኢንትራንስ ተኮር ብቻ በቅርብ ቀን ይዤላችሁ ቀርባለሁ። ይሄኛው ኖርማል ለሰን ብቻ ነው ማሳያችሁ ማለት ነው። መልካም የትምህርት ጊዜ ይሁንላችሁ። ቸር ሰንብቱ።